ሰላም ጤና ይስጥልን ክቡራን አምባሳደሮቻችን ከኢትዮጵያ ኬብል ቴሌቪዥን የቢሆን ሐሳብ ይዘን መጣናል። ራሳችሁን ተቆጣጠሩ የዛሬው የቢሆን መንገዳችን የመነሻ ሐሳብ ነው። የሚያስፈልጋችሁን ነገር ሁሉ ከራሳችሁ አርቁ። ሰዎችም ቢሆኑ እንደ ጓደኛም የሥራ ባልደረባም ቤተሰብን ጨምሮ ሕይወታችሁን ወደ ኋላ ስታጤኑት እነዚህ ሰዎች በተዘዋዋሪም ሆነ በቀጥታም ሕይወታችሁ ውስጥ ብዙ ሚና የነበራቸውና የጎተቷችሁ ከመሰላችሁ ቶሎ ወስኑና ተላቀቋቸው። ከማንም ጋር አታካራና ጸብ አትፍጠሩ። በልቦቻችሁም ውስጥ ቢሆን አትያዟቸው። አእምሯችሁ፣ ሕይወታችሁ፣ ጊዜያችሁ የእናንተ ብቻ ነው። ተቆጣጠሩት። ለሰውም ማሳልፋችሁ አትስጡት። ለሌሎች ሰዎች ክብር ይኑራችሁ እንጂ ስለ ማንነታቸው ብዙ አትጨነቁ። ለእናንተ ማንም ቢሆን ሐሳቡ ገዢ ካልሆነም ሐሳባችሁን አስረድታችሁ ገሸሽ በሉ። የጊዜ ሌባን ይቅርታ አታስለምዱት። እርግፍ አድርጋችሁ ተዉት። አእምሯችሁን፣ ሐሳባችሁን፣ የኑሮ ዘይቤያችሁን፣ ገንዘባችሁን እንዲሁም እዚህ ምድር ላይ በኃላፊነት እንድታስተዳድሩ የተሰጣችሁን ነገሮች ሁሉ በኃላፊነት ተወጡ። ከእናንተ ቁጥጥር ውጭ እንዳይሆን አጥብቃችሁ ስሩ። ሕይወታችሁ ከቁጥጥራችሁ ውጭ እንዳይሆን ተግታችሁ ስሩ። ይህ ሲሆን ሕይወትም መንገድም የተቃና ይሆናል። በተስሊም እንድሪስ ተጻፈም።